ትንቢተ ኢሳይያስ ምዕራፍ 1 በይሁዳ ነገሥታት በዖዝያንና በኢዮአታም በአካዝና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ። እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ። ልጆችን ወለድሁ አሳደግሁም፣ እነርሱም አመጹብኝ። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝብም አላስተዋለም። ኃጢአተኛ ወገንና በደል የተሞላበትን ሕዝብ፣ የክፉዎች ዘር፣ ርኩሰትን የምታደርጉ ልጆች ሆይ ወዮላችሁ! እግዚአብሔርን ትተዋል፣ እስራኤልንም ቅዱስ አቃልለዋል። ወደ ኋላቸውም እየሄዱ ተለይተዋል። ደግሞስ አመጽ እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል። ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። ቁስልና እበጥ የሚመግልም ነው። አልፈረጠም፣ አልተገጠነም፣ በዘይትም አልለዘበም። ምድራችሁ ባድማ ናት፣ ከተሞቻችሁ በእሳት ተቃጠሉ። እርሻችሁንም በፊታችሁ ሌሎች ይበሉታል። ባዕድ እንዳይፈርሳት ምድረ በዳም ሆነች። የጽዮንም ሴት ልጅ በወይን ቦታ እንዳለ ዳስ፣ በዱባ አትክልትም እንዳለ ጎጆ፣ እንደተከበበችም ከተማ ሆና ቀረች። የሰራዊት ጌታ እግዚአብሔር ዘርን ባያስቀርን ኖሮ እንደ ሶዶም በሆን እንደ ገሞራም በመስል ነበር። እናንተ የሶዶም አለቆች ሆይ የእግዚአብሔርን ቃል ስሙ። እናንተ የገሞራ ሕዝብ ሆይ የአምላካችንን ሕግ አድምጡ። መስዋዕታችሁን ብዛት ለእኔ ምን ይጠቅመኛል? ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕትንና የፍርዳን ስብ ጠግቤአለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መረገጣችሁን ከእጃችሁ የሚሻ ማን ነው? ምናምንተውን ቁርባን ጨምራችሁ አታምጡ። ዕጣን በእኔ ዘንድ አስጸያፊ ነው። መባቻችሁንና ሰንበታችሁን በጉባኤ መሰብሰባችሁን አልወድድም። በደልንም የተቀደሰውንም ጉባኤ አልታገስም። መባቻችሁንና ዓለቶቻችሁን ነፍስ ጠልታለች፣ ሸክም ሆነውብኛል። ልታገሳቸው ደክሜአለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ። ልመናንም ብታበዙ አልሰማችሁም። እጆቻችሁ ደም ተሞልተዋልና። ታጠቡ፣ ሰውነታችሁንም አንጹ። የሥራችሁን ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ። ፍርድን ፈልጉ፣ የተገፋውን አድኑ። ለድሀ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯልና። ፍርድ ሞልቶባት የነበረው የታመነችይቱ ከተማ እንደ ጋለሞታ ሆነች። ጽድቅ አድሮባት ነበር፣ አሁን ግን ገዳዮች አሉባት። ብርሽ ወደ ዝገት ተለወጠ፣ የወይን ጠጅሽ ከውሃ ጋር ተደባለቀ። አለቆችሽ አመፀኞችና የሌቦች ባልንጀሮች ሆኑ። ሁሉ ጉቦ ይወዳል፣ ዋጋም ለማግኘት ይሮጣል። ለድሀ አደጉ አይፈርዱም፣ የመበለቲቱም ሙግት እንደነሱ አይደርስም። ስለዚህ የእስራኤል ኃያል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በጠላቶቼ ላይ ቁጣዬን እፈጽማለሁ፣ የሚቋቋሙኝንም ይበቀላለሁ። እጄ
እጄንም ባንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጻለሁ፣ ቆርቆሮሽንም ሁሉ አወጣለሁ፣ ፈራጆችሽንም እንደ ቀድሞ አማካሪዎችሽንም እንደ መጀመሪያው ጊዜ መልሼ አነሳለሁ። ከዚያም በኋላ የጽድቅን ከተማ የታመነችም ከተማ ተብለሽ ትጠሪያለሽ። ጽዮን በፍርድ ከእርሷም የሚመለሱ በጽድቅ ይድናሉ። በደለኞችና ኃጢአተኞች ግን በአንድነት ይሰበራሉ። እግዚአብሔርንም የሚተዉ ይጠፋሉ። በወደድኋት የአድባር ዛፍ ታፍራላችሁና ስለመረጣችኋትም አትክልት እፍረት ይይዛችኋልና። ቅጠሏ እንደረገፈ ዛፍ ውሃም እንደሌለባት አትክልት ትሆናላችሁ። ኃይለኛውም እንደ ተልባ ጭረት ስራውም እንደ ጠል እሸት ይሆናል። አብረው ይቃጠላሉ፣ እነርሱንም የሚያጠፋ የለም።